ግሎባል አሊያንስ ፎር ኢትዮጵያ የህክምና አገልግሎት ቴክኖሎጂዎችን ከሚያቀርብ አንድ ዓለም አቀፍ ተቋም ጋር በመተባበር ለህክምና አገልግሎት መርጃ የሚውሉ ቁሳቁሶችን ለጤና ሚኒስቴር አበርክቷል። ድጋፎቹ ቁስለኛን ለማከም የሚረዱ ናቸው የተባሉ 300 ያህል መሳሪያዎች ሲሆኑ በገንዘብ ሲሰላም አጠቃላይ 15 ሚሊዮን ብር ግምት እንዳላቸውና የተሻለ ጥራት ያለው ህክምና ለመስጠት እንደሚያስችሉ የግሎባል አሊያንስ ፎር ኢትዮጵያ ፕሬዝዳንት አርቲስትና አክቲቪስት ታማኝ በየነ ተናግሯል። በርክክብ ስነ ስርዓት ወቅት የተገኙት የጤና ሚኒስትሯ ዶክተር ሊያ ታደሰ በበኩላቸው ድጋፍ የተደረጉት የህክምና መርጃ መሳሪያዎቹ በጦርነቱ ጉዳት ለደረሰባቸው ወገኖች አገልግሎት ይሰጣሉ ብለዋል። የቁስልን መዳን ለማፍጠን ፕሬዠር ኔጌቲቭ ፕሬዠር ወይ ቫኪዩምን በመጠቀም ወደ ኢንፌክሽን የሚወስደውን ፈሳሽ በማውጣት ቶሎ እንዲድን የማድረግ እና ለእንግዲህ ቁስል ሲድን በሰውነታችን የሚያመነጫቸው የተለያዩ ሴሎች እና ንጥረ ነገሮች አሉ። ያንን እንዲመነጭን በማድረግ ፈጣን የሆነ የመዳን ሂደት እንዲኖር የሚያደርግ ነው። በአሁኑ ሰዓት የዚህ የድንገተኛ ህክምና በተለይ በጦርነቱ ለሚጎዱ የሰራዊት አባሎቻችን እንዲሁም ሌሎችም በተለይ በቀጥታ በጦርነቱ ለሚጎዱ ሰፋ ያለ አገልግሎት እየሰጡ ያሉ እነዚህ ተቋማት ላይ እንደዚሁም በመከላከያ ስር ያሉትንም ጨምሮ እነዚህ ተቋማት ላይ የሚሰራጭ ይሆናል ማለት ነው። አርቲስትና አክቲቪስት ታማኝ በየነ የሚመራው ግሎባል አሊያንስ ፎር ኢትዮጵያ በቀጣይም ለተፈናቀሉ ዜጎች ድጋፍ ለማድረግ እቅድ መያዙን በዚሁ ጊዜ ያሳውቃል። የሳምራዊት ባዬ ዘገባ ነው።